السلام عليكم. ዛሬ ደግሞ መልእክቴ ለሌላ እምነት ተከታዮች ነው የሚሆነው። ሸራችሁትን ያክል አሰራጩልኝ ይህንን ቪዲዮ። የሆነ ጎረቤት አላችሁ እንበል፣ ይህ ጎረቤታችሁ በጣም ደግ የሆነ ጥሩ ሰው ነው። ይህንን ጥሩ ሰው መጀመሪያ ለጉርብትና እናንተ ሰፈር ሲገባ፣ አሊያም ደግሞ እናንተ ቤት አጠገብ ልክ እሱ ሲገባ ገዝቶ ሲገባ ከታላቅ ወንድማችሁ ጋር ይጣላል በሆነ ነገር ላይ። እናንተ አልነበራችሁም እዚያ ቦታ። ስተቱ የነበረው የታላቅ ወንድምህ ሊሆን ይችላል፣ ወይ ደግሞ የዚህኛው ሊሆን ይችላል። የሰው ልጅ ነውና ልክ ሲጣሉና ችግር መሀላቸው ሲፈጠር ከሰዓት ቤት ስገባ ይህ ታላቅ ወንድምህ መጥቶ ስለዚህ ሰው ክፋት፣ ስለዚህ ሰው መጥፎነት፣ በጣም መጥፎ ጎረቤት ነው፣ እኛ ቤት አጠገብ የገባው አትቅረበው፣ አታናግረው ተባልክ። ይህንን ጎረቤትህን በዚህ ሁኔታ ላይ ሳታናግረው፣ ምንም ስለሱ ሳታውቅ፣ ሳትጠይቀው፣ ምንም ነገር ሳታዋራው ብዙ ጊዜ ሰላም ሊልህ እየፈለገ ሰላም እያለህም ሳትመልስለት ታልፈውና ረጅም ጊዜ ከቆያችሁ በኋላ አንድ ቀን መሞቱን ትሰማላችሁ። ልክ እሱ ሲሞት ያው የቀብር ስነ ስርዓት አለ። ጎረቤት ነው መቼስ አይቀርምና ቀብረዋለሁ ብለህ ትሄዳለህ። የእሱ ቀብር ላይ ቆማችሁ ሁለተኛው ጎረቤቱ አሊያም በዚያኛው ሳይድ ያለው የእሱ ጎረቤት አንተ ጋር መጥቶ ውይ ይህ ሰው እኮ በጣም ደግ ሰው ነበር፣ ይህም ከደግነቱ ሁሌ ስለ አንተ የሚያወራኝ በጣም ጥሩ ጥሩ ነገር ብቻ፣ አንዳንዴ እኮ ወደ ገበያ ራሱ ስንወጣ በአንተ ስም ለአንተ ብሎ ስጦታ ገዝቶ ሲገባ አይቼ ነበር ይልሃል። እንዴት እኔ ሰላምታውን ሳልመልስ ሰላም ሳልለው እንዴት አድርጎ ነው ከኔ ኋላ ስጦታ እየገዛልኝ የሚያመጣው ብለህ ግራ ትጋባለህ። ከዚያም ያው ጎረቤት ስለሆን ልክ መድረስ አለብህና ቀብሩን ከፈጸማችሁ በኋላ ወደ ቤቱ ለማጽናናት ትገባላችሁ። የእሱ ቤት ገብታችሁ አጽናንታችሁ ቤተሰቡን ልትወጡ ስትሉ የእሱ ባለቤት አሊያም የእሱ ወንድም አንተን ይዞክ በህይወት ሳለ እኮ በጣም ብዙ ስጦታዎችን ገዝቶልክ ነበር፣ እንደ አጋጣሚ ያው ሊሰጥህ አልቻለምና እንዲያው የሆነ ቀን መጥቶ ብታዩት ይህንን ስጦታ አበርክቱለት ተብለን ነበር ብሎ ስጦታውን ሰጡክ። ምንድን ነው የሚሰማ? አንተ ክፉ ነው ብለህ በጣም መጥፎ ሰው አድርገህ ስታስበው የነበረው በወንድምህ ንግግር ብቻ ነው። እሱን ሳታጣራው፣ ሳትጠይቀው፣ ሳታውቀው ጠላኸው። እሱን ያወቅክበት ጊዜ ላይ ግን ጊዜው ረፍዶ ነበር፣ እሱም አልፏል። ምንድነው የሚሰማክ? ከዚህ በላይ የሚያስከፋውን ነገር ልንገራችሁ። አብዛኛው ሰው ስለ እስልምና የሚሰማው የእስልምና ተቃራኒ የሚያስቡ ሰዎች፣ ስለ እስልምና መጥፎ ነገር የሚያወሩ ሰዎች የሚያወሩትን ብቻ ነው። አንድም ቀን ከእናንተ መሀል ስለ እስልምና ምንነት ከእስልምና እራሱ ለማጣራት ከቁርአን እራሱ ከሐዲት እራሱ ለማጣራት የመጣና ያጣራ ሰው አለ? ካጣራ ጥሩ ነው። የቅያም ቀን ደርሶ ከመጽናታችሁ በፊት ጊዜው ከማለፉ በፊት እስልምናን እወቁ ትላችኋለሁ። ግብዣዬ ነው። ሰላም አለይኩም። እሺ፣ በጎረቤት የሞት አዝናለሁ እና የመሳሰሉትን ከቪዲዮ ጋር ተያይዞ ያለውን ነገር ተናግረው ከዚያ በኋላ ምን አለ? የእኛ ጎረቤቶች አሉ፣ በሌላው ኮመንት ላይ ነው የእኛ ጎረቤቶች አሉ፣ በአላህ ያላመኑትን እረዷቸው፣ ግደሏቸው ብሎ ያዘናል እያሉ እንኳ ይላል። በእስልምና ውስጥ አንድም ቦታ ላይ አጠቃላይ ቁርአን ውስጥ አንድም ቦታ ላይ እረዷቸው የሚል ማረድ የሚባል ነገር ቁርአን ውስጥ የለም። በነገራችን ላይ ማረድ የሚባለው ሌላ መጽሐፍ ውስጥ አለ። ፊት ለፊቴ አምጥታችሁ እረዷቸው የሚል ባለፈው ጠቅሻለሁ። ጥቅሱን አሁን መጥቀስ አልፈልግም መጽሐፉንም፣ ምክንያቱም ስላልተጠየቅኩኝ እና እረዷቸው የሚል ሌላ ቦታ ነው ያለ። ሌላ ቦታ ያለውን ነገር ሰው ለምን ጎትቶ እዚህ ጋር እንደሚያመጣው አላውቅም። ቁርአን ውስጥ አንድም ቦታ ማረድ የሚባል ነገር የለም። አንድ ሁለተኛ ነገር ደግሞ ግደሏቸው የሚል አንድም ቦታ የለም። አንድ ያለው የቱ ጋር ነው? ማኢዳ፣ ሱረቱል ማኢዳ ሱረቱል ማኢዳ ወቅትሉሁም ሐይ ተቂፍትሙሁም ወአኽሪጁሁም ምን ሐይቱ አኽረጁኩም 5:9 የሚባለው ሱራ 5:9 የሚባለው ያስ ለምንድን የመጣው ሲባል ሁለት አያ ብቻ ወደ ኋላ ተመልሶ ማየት ነው። ግደሏቸው የተባለው እነማን ነው? ከመካ ሀገር ረሱልን ሰለላሁ ዐለይሂ ወሰለም ያባረሯቸውን፣ አንድ ንብረቶቻቸውን የዘረፉትን፣ ሁለት የእነሱን ቤተሰቦች ሲያርዱ የነበሩትን ሲገሉ የነበሩትን መካ ላይ ሲገሉ የነበሩትን ሰዎች እነሱን ካገኛችኋቸው ግደሏቸው ነው። ምክንያቱም ካልገደሏቸው ይገሏቸዋልና አልሞት ባይ ተጋዳይ ይባላል። ይሄ ከራስ መከላከል። ከዚያ ውጭ ግን በአላህ ያላመነውን ግደሉ የሚል እረዱ የሚል አንድም ቦታ ላይ የለም። የጎረቤቶችሽ አላዋቂነት ይሆናል እንደዚያ ያስባላቸው። አንድ እሱ ነው። ከዚያ በኋላ ደግሞ ለምን አማራጭ መያዝ አስፈለገ ይባላል። አማራጭ መያዝ የሚያስፈልግበት ወይ ደግሞ አማራጭ ማየት የሚያስፈልግበት ጽልመት ውስጥ ያለ ሰው ጽልመቱን ብርሃን አድርጎ ነው የሚቆጥረው። በነገራችን ላይ በተፈጥሮ ማለት ነው። ሁሌ ሽሮ ብቻ የሚበላ ከሽሮ ውጭ ምንም ምግብ የማያውቅ ሰው እንደ ሽሮ የሚጣፍጥ ምግብ አለ ብሎ አያስብም። ነው አይደለም? ነው። ግን አንድ ቀን ጥብስ በልቶ ካየ ኦኬ ለካ ጥብስ የሚባል ምግብም አለ ለዚያውም ከሽሮ በላይ የሚጣፍጥ፣ የሽሮ ጉድለት ከዚያ በኋላ ይታየዋል። እንዴ እድሜ ልኬን ሽሮ ስበላ ከርሜ ነው የሚለው። ወላኪን
አንዱን ብቻ አይ ይሄ ብቻ ነው የሚያዋጣኝ ብሎ ጥብሱ ብቻ ላይ ቢቆይስ? ሌላ ከጥብስ የሚበልጥ ምግቦች ስላሉ እነሱን የማግኘት እድሉ በጣም ዝቅተኛ ይሆናል። ይሄ ከምግብ ጋር ማመሳሰል ባይኖርብኝም ወላኪን ነገሮችን ለማመሳሰል ያክል ለምሳሌ ያክል አሁን አገራችን ላይ ያለው ቴሌ እንደፈለገ ሰው ላይ ይጫወታል። ለምን ሲባል አማራጭ የለም ሰው ጋር ሌላ አማራጭ መሄድ ስለማይቻል። ወላኪን ሌሎች ሀገሮች ላይ 3 4 5 ቴሌ ያለባቸው ሀገር ላይ ሁሉም ይሽቀዳደማል። ከነሱ መሃል ሰው መርጦ የሚያዋጣውን ጥሩ ብር የሚያስከፍለውን እና የሚመቸውን ነገር ይመርጣል ማለት ነው። ሃይማኖትም ሁሉንም ማናይ ከሆነ የቱ ጋር ስተት እንዳለ ራሱ ማወቅ አንችልም። ምክንያቱም ወዓይኑ ሪዳ عن كل عيب ከሊለቱን ይባላል። በፍቅር ብቻ አንድ ነገር የምትመለከት ከሆነ ያን ነገር ለመገምገም የማትመለከተው ከሆነ መገምገም አትችልም። ሁሌ በፍቅር ብቻ ነው የምትመለከተው። ስተት ካለበትም እንኳን ስተቱን ማየት አትችልምና ማለት ነው። ይሄን ነው የሚላችሁ። ስለማረዱ ጉዳይ ደግሞ ቼክ አድርጉ ተመለሳችሁ የቱ ጋር እንዳለ ቁርአን ውስጥ የለም። ሰላም አለይኩም ወራህመቱላሂ ወበረካቱ። እናንተና ስለሞት ማለት ስለ መግደል ስለሚባለው በእስልምና ውስጥ እንዴት ነው የሚታየው? በአላህ ያላመኑትን ግደሉ የሚል ነገር አለ እንዴ? የሚለውን ነገር ትናንትና አውርተን ነበር። ከዚያ በኋላ ምን ላይ ደረስን? የለም የሚል ላይ ነው። ከዚያ አንድ ወንድማችን ወይ ደግሞ አንዲት እህታችን ይሄንን መልእክት ጻፈች። ያ ሼክ ማ ራዩከ ፊ ቀውሊላሂ ተዓላ ወቃቲልሁም ሐታ ላ ተኩነ ፊትና? ወቃቲልሁም የሚል አያ ያለ አይመስለኝም ቁርአን ውስጥ። ወቃቲልሁም የሚለው ወይ ደግሞ ቃቲሉ ለዚነ የሚለው እና የመሳሰሉትን ቃቲሉ የሚል እንጂ ቃቲልሁም የሚል ያለ አይመስለኝም። ያ ደግሞ 8-9 ቦታ ተጠቅሷል ወቃቲሉ የሚለው። ወቃቲሉና ወቅትሉ ይለያያል። እቅትሉ ማለት አቅም የሌለውን ባዶ እጁ ያለውን ሰው አንተ መሳሪያ አለህ አቅም አለህ በዚህ አቅምህ ያንን ሰው ማጥፋት ነው እቅትሉ የሚባለው። ቃቲሉ የሚባለው ደግሞ እንዳንተው አቅም ያለው ኃይል ያለው እንዳንተው ለጦር ዝግጁ የሆነ አንተ ሊያጠፋህ የሚችልን ኃይል ነው መዋጋትና መግደል በመባል ነው የሚታወቀው። አሊያም ደግሞ መጋደልና መግደል ነው የሚባለው። መጋደል ማለት መዋጋት ነው። ራስን ለማትረፍ ሊሆን ይችላል ወይ ደግሞ ሌላኛው ሐሳብ ያንተን ሐሳብ እንዳያሸንፍ ተሰዲ ለማድረግም ሊሆን ይችላል። ባይ ዘ ወይ የጂሃድ አያ እስልምና ውስጥ ተሽሪዕ ባይደረግ ኖሮ እስልምና በጣም በጠፋ ነበር ከመጀመሪያው። ምክንያቱ ሲባል እስልምና ሰውን አይነካም፣ በሰላም ነው የሚቀመጠው። በሰላም በተቀመጠበት በሰላም እየኖርን በሰላም ሀገራችን ውስጥ እየተቀመጥን በሰላም አላህን እየተገዛን ለምን አላህን ተገዛችሁ የሚል የነንትና ሰፈር የሚባለው የኩፋሩ ማለት ነው። ኩፋሩ አዛ ያደርጋል ሁሌ ሁሌ። የጂሃድ አያ ባይኖር ኖሮ ከራስ መከላከልም ባልኖረ ነበር። ቀኝን ሲመቱ ግራህን ስጥ የሚባልን ኮንሰፕት ይዞ ካልገደልኩህ የሚል ከሆነ አንተ ደግሞ ይሄንን ያክል ተከላከለ የሚለው ነገር አንተ ጋር ባይኖር ኖሮ አስቸጋሪ ይሆን ነበር ማለት ነው።